አንቺ ማነሽ? አንቺ ማነሽ? ዱባይ ተቀምጠሽ ስለ ቤሩት የምታወሪው? እኛ ነን አይደለ? ቤሩት ላይ ያለ ነው። ቤሩት በአሁኑ ሰዓት ላይ ምን አይነት ስቃይ ላይ እንዳለ እያወቀን ምን አሰበሽ ነው? ቤሩት ተከፍቷል። ቤሩት በጣም በሰላማዊ መንገድ እየሆነ ነው በዚህ ሰዓት ላይ እምትይው? አንቺ ማነሽ? ንገሪን እስቲ። ቅንቅና ቅንቅናን ብያታለች። ሌባ። ሰላም ሰላም፣ እንዴት ናችሁ? ውድ የሻማ ሚዲያ የዩቲዩብ ቻናላችን ተከታታዮች በሙሉ እንዴት ናችሁ? እኔ ያለሁላችሁ በጣም ሰላም ነኝ። አሹ ነኝ ከቤሩት። እንዴት ናችሁ? እንደተለመደው መረጃ ይዤላችሁ መጥቻለሁ። ዛሬ ደግሞ በሚገርም ሁኔታ በጣም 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 ሌቦች፣ ምን ብዬ ልንገራችሁ፣ በጣም በጣም አስቀያሚ የሆኑ የራሳቸውን ጥቅም አስቀድመው የሰውን ነፍስ የሚሸጡ ደላሎች አሉ። ስለዚህ ሁላችንም ጉያችን ውስጥ አድርገን ነው እየተቀመጥ ነው። ስለዚህ እነዚህን ሰዎች ማጋለጥ መቻል አለብን። ስለዚህ እኔም በውስጥ መስመር የተላከልኝን አይቼ ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። እቺ በምስሉ ላይ የምትመለከቷት ዱባይ ነዋሪ ነች። ቅድስት ነው የምትባለው፣ በቲክቶክ ስሟ ቅድስት ነው የምትባለው። እንግዲህ የምትለውን ስሙልኝ እስቲ። እንግዲህ እኛንን እንግዲህ ቤሩት ላይ የተቀመጠን ስለ ቤሩት ያለውን ኑሮ እኛ የምናውቀው። ስለዚህ ይኸው አጥቤ አሰጣሻለሁ፣ እንዳልኩት ዛሬ አጥቤ አሰጣሻለሁ ማለት ነው። ተመልከቷት ምን እንደምትል ብቻ ስሟት። ትናንትና ከኢትዮጵያ ወደ ቤሩት ባልኩበት በፖስተትኩበት ላይ ብዙ ኮመንት የሰጣችሁ ልጆች አላችሁ። እንዴት ወደዛ ትያለሽ ላላችሁ ልጆች መልስ ለመስጠት ነው የመጣሁት። ቤሩት ምርጥ ሀገር ነበረች። ክፍያዋ ትንሽ ቢሆንም ሀገሯ ምርጥ ሀገር ነበረች ማለት ነው። ቤሩት የተበላሸው ሲቀጥል ኮረና ከመጣ በኋላ ነው። ዶላር ስለሌለ ሀገሩ ላይ ችግር ተፈጥሯል እና መክፈል የሚችሉት ሰዎች ሰራተኛ ያስወጡ ነበረ። መክፈል የማይችሉት ግን ሰራተኛ ወደ ቢሮ ይመልሳሉ። ይሄ የታወቀ ነው። ሰራተኛ ያስወጡ ነበር ማለት ነው። ስለዚህ አሁን ቤሩት በነበረበት ሁኔታ ተመልሳለች፣ የበፊቱ ማንነታቸው ማለት ነው። እና ቤሩት ሲሰሩ የነበሩ ኢትዮጵያውያን እንዳለ ዱባይ መጥተዋል። እና ቢሮ የተከፈተው አሁን ነው። በጣም ሰው ይፈልጋሉ። የሰሩትንም ያልሰሩትንም ነው የሚፈልጉት። ስለዚህ ቤሩት ክፍያው ከጆርዳን ጋር እኩል ነው። ለአዲስ ሰው 150 ዶላር ነው የሚከፈለው፣ ለሰሩት ደግሞ 200። እንግዲህ ቪዲዮን እንደሰማችሁት ነው። በጣም የሚገርም እኮ ነው። እዚህ እንዳለች ነገር አድርጋ ነው የሰራችሁ ቪዲዮን። እኛንን አይደለ እህቶችን ምን ያህል እንደተቸገሩ ወደ ሀገራቸው መግባት እየፈለጉ እስካሁን ድረስ 11ኛ ዙር እየተባለ እየጠበቁ ወደ ሀገራቸው መግባት ፈልገው ስራ እንደሌለ ይታወቃል። ብር መክፈል አቅቷቸው በነፃ የአንድ ዓመት የሁለት ዓመት ደሞዛቸውን ያልሰጧቸው እያሰቃዩቸው በየቤቱ አሉ። ይህንን እያወቁ ለራሳቸው ገንዘብ ለራሳቸው ጥቅም ሲሉ እህቶቻችንን እሳት ውስጥ እየከተቱ ያሉት በምን አይነት እይታ አይተሹ ነው? እስቲ ንገሪ፣ በምን አይነት እይታ አይተሹ ነው? ዱባይ እንደ አዲስ ቤሩት እንደ አዲስ ተመልሳለች። የትኛው ቤሩት ነው? አልገባንም። አንቺ ያለሽበት ዱባይ ለማለት ፈልገሽ ነው ወይስ ምን አስበሽ ነው? ቤሩት እንደ አዲስ እንትን ሰው ማምጣት ጀምራለች፣ ሀገሪቷ ተስተካክላለች። ኧረ እሺ፣ የምንወቅ እኛ እኮ አለንበት። እኛ ቤሩት ነው ያለነው። ችግሩን እያየን እኮ ነው። ስራ የለም፣ ብር አይከፍሉም። በምን አይነት ሁኔታ አስበሽ ነው? ሀገሪቷ ከቀን ወደ ቀን ከኢኮኖሚ ወደ ታች ዝቅ እያለች ባለችበት ሰዓት ላይ ምን አይነት አስተሳሰብ ቢኖርሽ ነው? እስቲ ያንቺን እህት እንደዚህ አይነት ቦታ ትልኪያታለሽ? እኛ በሚዲያ እንለፈልፋለን። ስንት ነገር ነው የተናገርነው። በአንድ ዓመት ውስጥ እንኳን ምን ያህል የተቸገሩ ሰዎች እንዳሉ አይተናል። ምን ያህል ሰዎች ናቸው ወደ ሀገራቸው የተመለሱት በስንት በመከራ በስቃይ። አሁንም በሱዳን አንዴ በምን እያደረጋችሁ ቤሩት ላይ እያስገባችኋቸው እንደሆነ እናውቃለን። እስቲ ለህሊናሽ ቢያንስ እንኳን ለህሊናሽ ብለሽ ኑሪ። እስቲ ቢያንስ አሁን እንኳን በቃ ትንሽ እንኳን ስትናገሪ አይሰቀጥጥሽም? እኔ ማፈሪያ ብዬሻለሁ። የሰው ደም ነው እየጠጣሽ ያለሽ። የምታገኙ ገንዘብ አይበርክትልሽ፣ አይበርክትልሽ። ይህንን ደግሞ እያወቃችሁ የምትመጡ ሰዎች ሁሌ እኮ ነው የምንናገረው ቤሩት ላይ በዚህ ሰዓት ላይ በጣም ከባድ ነው።
ደሞዝ የማይሰጡበት ሁኔታ ነው። ምን አስባችሁ ነው እያልን ብዙ ጊዜ እንናገራለን። እንደው ይህን መልእክት እንደውም ለሳሚያ አስተላልፉልኝ፣ ዱባይ እባክን ይችን ልጅ አንድ ነገር በልልን፣ መላ ያበልልን፣ ዱባይ ነው ያለችው ተብሏል። ብዙ መረጃ ደርሶኛል ስላንቺ። የእህቶቻችንን ቤት አሸጣለሁ አገናኛለሁ ምናምን እያልሽ አንድ ልጅም እንደዚሁ ችግር ውስጥ እንደከተትሻት መረጃ አልካለኛለች። ስለዚህ ከእንደዚህ አይነት ነገር እንድትቆጠቢ፣ ይሄ የመጀመሪያ ቪዲዮ ነው። ከእንደዚህ አይነት ነገር እንድትቆጠቢ፣ ምክንያቱም ስራ ስራ ነው። እኔ ችግር የለብኝም ብትሰሪ ምን ብትይ ስሪ፣ ግን ስትሰሪ በሀቅና በላብሽ ያገኘሽው ነው መሆን ያለበት። ከዚህ በፊት ለአንድ ልጅ ካርታ ያለው ቤት ነው ብለሻት፣ መረጃ ሙሉ ያለው ነው ብለሻት፣ ከገዛች በኋላ ኢትዮጵያ ሂዳ ልጅቷ ብሯን ተበልታለች እና 100,000 ብር ምናምን ነገር በመከራ ተመለሰላት። ገባሽ አይደለ? ይሄ ምንድን ነው? አንቺ የደላላሽን አገኛለሁ ብለሽ ነው እንደዛ ነገር ውስጥ የከተትሻል። ለእህቶችሽ እዘኚ። እሺ፣ ለእህቶችሽ አትዘኚ። ህሊና ይኑርሽ። ለህሊና ብለሽ ኑሪ። ኦኬ፣ ህሊና የሚባል ነገር አለ። እንዴት አሰበሽው ነው? እንዴት አሰበሽው ነው? ንገሪኝ እስቲ ፕሊስ። እኔ የምነግርሽ ነገር ቢኖር በድጋሚ የምነግርሽ ነገር ቢኖር ይሄ የመጀመሪያችን ቪዲዮ ነው። ኦኬ፣ ከአሁን በኋላ ለሚመለከተው አካል እናስተላልፋለን። ቤይሩት ላይ ያለውን ችግር እኛ ነው የምናውቀው። ስለዚህ አቁሚ፣ አቁሚ። ይሄ የመጀመሪያ ቪዲዮ ነው። ሼር አድርጉት፣ ይረሳት። በቃ ሁላችሁም ብትሆኑ እያንዳንዱን ደላላ ከኢትዮጵያ ጀምሮ እስከ እዚህ የሚያመጧቸውን ደላሎች ታውቃላችሁ። ስለዚህ አጋልጡ፣ ዝም አትበሉ፣ አትፍሩ። በቃ እስከ መቼ ነው ፍርሃት? እህቶቻችን እኮ እየሞቱ ነው ያሉት፣ እየተደፈሩ ነው ያሉት። አይታችኋል። በሱዳን በኩል ይመጣሉ፣ ይደፈራሉ። ስንት መከራ እያዩ ነው የሚመጡት። አብሶ የማያውቁ የማያውቁ ሆሳና ላይ ደግሞ አንድ ሌባ ደላላ አለም ተብሏል። እሱንም አጋልጡ። ከሆሳና በብዛት ወደዚህ የሚያመጣቸው ልጆች አሉ። ከገጠር እኮ ነው የሚያመጣቸው፣ ምንም ኢንፎርሜሽን ስለማይኖራቸው ከገጠር ያመጣቸዋል፣ ወደዚህ ይገባሉ። አሁን ደግሞ ዱባይ እንወስዳቸዋለን ይሏቸውና እዚህ ሲመጡ የት ነው? ቤይሩት። ምንም የማያውቁትን እንደዚህ አድርገው ፌክ እየሰሯቸው ነው። እኔ ዋሸው የተበላችሁ የላችሁም፣ ተሸውዳችሁ የመጣችሁ የላችሁም። ስንት ልጆች ደሞዝ ይህን ያህል ይከፈልሻል፣ እንደዚህ አይነት ቤት ነው ምርጥ ነው ምናምናም ብለው ተለሳልሰው ያመጣሉ። እኔ በእንደዚህ አይነት ጉዳይ ስንት ቪዲዮ ሰርቻለሁ። አሁንም ቢሆን ያንቺን ቪዲዮ እዚህ ላይ ያንቺን ፎቶ ያመጣሁት እንድትጠነቀቂ ነው። በቃ ከዚህ በኋላ የእሷን መሰል ስራ የምትሰሩ ሰዎች እራሳችሁን ችላችሁ በትክክለኛው መንገድ ቢሮ ከፍታችሁ ሊሆን ይችላል፣ በትክክለኛው መንገድ የምትሰሩበት ቤይሩት። አሁንም እወቁ፣ ቤይሩት አልተከፈተም፣ ተከፍቶ የማያውቅም። ስንት ጊዜ ሆኖታል? ዝግ ነው። በህገወጥ መንገድ ነው የሚያመጣችሁ። በህገወጥ መንገድም ሲያመጧችሁ ችግር አለ። ይህንን እወቁ። በህገወጥ መንገድም ሲያመጧችሁ፣ ስለዚህ እባካችሁ እህቶቼ አትሸወዱ፣ በቃ አትሸወዱ። እራሳችሁን ጠብቁ። ቤይሩት በዚህ ሰዓት የሚመጣበት ነው ወይ? ከኢኮኖሚ ወደታች ከኢትዮጵያ የአልባሰ ኑሮ ነው የተኖረ ያለው። ምን ያህል ኑሮ ውድነት እንዳለ ታውቃላችሁ። ስለዚህ ይህንን ቪዲዮ እባካችሁ እባካችሁ እህት ላላችሁ በሙሉ ሼር አድርጉላቸው። በቃ አጋልጡ፣ ዝም አትበሉ፣ አጋልጡ። እንደዚህ አይነት ነገር ሲኖር ዝም አትበሉ። በቃ ዝም ማለት እስከ መቼ ፈረታችሁ ትኖራላችሁ? ስለዚህ ሁላችሁንም ደላሎችን እናውቃቸዋለን። ጉያችን ስር ያለሁት አብረን እንበላለን፣ ጓደኞቻችን ናቸው፣ አብረን እንጠጣለን። ስለዚህ ለምን ዝም ትላላችሁ? በቃ እንደዚህ አይነት መጥፎ ስራ የሚሰሩትን ሰዎች ዝም አትበሉ። ይሄ ምክሬ ነው። ስለዚህ ይህን ምክር ሁሉም እንዲደርሰው ሼር ብታደርጉልኝ በጣም ደስ ይለኛል። ቪዲዮ ከተመቻችሁ እንዲደርስላቸው ሼር ሼር ማድረግን አትርሱ። አዳዲስ መረጃ ደግሞ እንዲደርሳችሁ ሰብስክራይብ በማድረግ መረጃው እንዲደርሳቸው አድርጉ ለሁሉ ማለት ነው። እወዳችኋለሁ። አብሬያችሁ መሆን ሁልጊዜ አሹ ነኝ፣ ከቤይሩት የምንጊዜም ወዳጃችሁ ነኝ። መልካም ጊዜ ሆንላችሁ። ሰላም ሁኑ። ባባይ